13 ፈንታ ቅያሬ ቤት በህጋዊ መንገድ ተሰጥቷቸው ነበር። ነገር ግን ከተሰጣቸው በኋላ ከሰኔ 2011 ጀምሮ እስከ መጋቢት 3 እስከዛ ድረስ በዛ ቤት ኖረዋል። 10 ወራት ያህል ማለት ነው። ገንዘብ አያበሉ ትግሬ ስለሆነ ነገር ግን በሆነ አጋጣሚ መጋቢት 3 እሳቸው በሌሉበት ቤታቸውን ፖሊስ ባለበት ተሰብሮ እቃቸው ወጥቶ እንደዚህ ነው እሳቸው በአሁኑ ሰዓት ጎዳና ላይ እንደዚህ ነው። ፖሊስ አዲስ አበባ ምንድን ነው ምክንያቱ የሚለውን ነገር ለእናንተ ለውድ ተመልካቾቻችን ለማድረስ ተዘጋጅተናል። እንድትከታተሉ ጋብዘናል። አብራችሁን ቆዩ። ሰምተናል። እሺ፣ ፍሮይን ሀይል ይባላለሁ። የት ነው? ትግራይ ጉሎም ካድራ ይባል አዲግራ። እስቲ ስለ ትምህርቱ ስለ አስተዳደጉ ያቸው አስተዳደጌ እናቴ አባቴ ከተጋቡ ያው ለስራ ወደ ኤርትራ ሄዱ። እዛ ኤርትራ ያው እዛ እየሰሩ ነበረ። ከዛ በኋላ እኛም ወንድሞቼ እኔም እዛ ነበርን። ከዛ በኋላ ያው ተፈናቅለን በ86 እኛ ለሀገራችን መጣ አዲስ አበባ ማለት ነው። በ86 ያው ተጋዮች ከገቡ በኋላ ጦር ስላልነበረ ለኢትዮጵያውያን ኑሮ ጥሩ ስላልነበረ ሀገራችን ብለን መጣ። ከመጣን እዚህ አዲስ አበባ ነው የሚኖረው። በቃ ሌላ ቦታ ሄደን አናውቅም። አዲስ አበባ ላይ ከመጡ በምን ስራ ላይ ነው የተሰማሩት? ወደ ትዳር አለም ውስጥ ነው የገባው? እኔ ትዳር አለም ውስጥ የገባው ያው ከ12 ዓመት በፊት ነው የገባው። ስራዬ ደግሞ የውበት ሳሎን የሴቶች የውበት ሳሎን ነበረ የምሰራው ነበርኩ። ባለቤቱ ደግሞ እንጨት ስራ ነበረ የሚሰራው። ያገኘው እንደዚህ ወንበር ምናምን ጠረጴዛዎች እንጨት ስራ ነበረ የሚሰራው። አሁንም ትንሽ ጤና የለውም እሱም። ያው ሲያገኝ ይሰራል፣ ሲያገኝ ደግሞ ጤናው ሲያመው ያቋርጣል እንጂ አለ አለ። አይ ትንሽ አሁን ቅርብ ጊዜ ነው ተጋጭተን ተለያይተናል። ስላልተመቸኝ በኑሮ ማለት ነው። ምንም አልተመቸኝም። ምክር አለ በቃ ለመለያየት በቃው። ግን ቤተሰብ አሁንም እንድንለያይ ፍቃደኛ አይደሉም። ተው የሚል ነገር አለ። እንግዲህ ያው የእሱም የኔ እና አለ። ባለፈው ማይቷት ነበር አለ። ማርታን ጋልጋድ ምን ትፎ አፖሊሲ ነው ማለት የቀበሌ ቤት ነው፣ የመንግስት ቤት ነው። መንግስት ነው ችግራችን አይቶ የሰጠን የመንግስት ቤት ነው። ጥሩ መጀመሪያ የተሰጠን ቤት በ2007 ነበረ። ያ የተሰጠኝ ቤት በጣም ኃይለኛ ብዙ ሰው የሚበዛበት መጠጥ ቤት ነው። ግቢ ውስጥ መጠጥ ቤት ያለበት ነበር የተሰጠኝ። ለኑሮም ለእኔም ለኑሮ አመቺ ስላልነበረ ቅያሪ ለ4 ዓመት ሙሉ ተመላለሽ ጠይቅ ያለው። በዛ መሰረት ያለን ችግር ተረድተው አምነውበት ቅያሪ ሰጡኝ፣ ሌላ ቤት ማለት ነው። ላፍቶ ወረዳ 12 ስሙ አሁን ልባሉ እንዴት ነው ያልኩ። ስሙ ህግ ያለ አዲስ አበባ መንግስት የሌለ መንግስት 58 ይህ ደሀሴት አቶ ማግጠጅ ቤት ግቢ ነበረ የምኖረው። ከዛ ያለው ችግር አንጻር ቤቱ ልጅ ለማሳደግ ማመች አይደለም። እኔም ሰርቼ መግባት አልችልም። መጠጥ ቤት ከመሆኑ አኳያ ለዚህ 4 ዓመት ሙሉ አቤቱታ አቅርቤ ለወረዳ ክፍለ ከተማ። በዚህ መሰረት ችግር አይተው ቅያሬ ሰጡ። አሁን የወጣሁበት ያስወጡን ቤት ማለት ነው። የት ነው ቅያሬ የተሰጡት? እዚህ ላፍቶ በታች ኮንዶሚኒየም አጠገብ ለኮስቲ ሸራ ደብ ከሸራ ጥለዋል። አሁን አ ካወጣ አለ ሁሉም ማስረጃዎች አሉ።
ሰቃ ታወጣ ደሞ ሌላ ፖሊስ ሳኖያ ኪዚ ፋያ መንግስት ይሉዋገ አሁን ሲቲ ያ ደሞ ቆንቷል የቤቱ ይሄ የስም ዝውውር የተጻፈበት ነው። ይሄን ደሞ ከሰኔ ጀምሮ በየወሩ ለአስር ወር እስከ መጋቢት ድረስ የከፈልኩበት ነው። በቤቱም መታወቂያ አውጥቻለሁ። በቤቱ ቁጥር መታወቂያ አውጥቼ ህግ አውግኝ ነበረ የምኖረው። ያው መታወቂያ ልጄ ላይ አለ። እንደዚህ እያልኩ እየነሱ ነበረ ማለት ነው። And the book.